የሚካሄደው የመጪው ጊዜ የአፍሪካ መሪዎች ጉባኤ እንግዲህ ይካሄዳል ለቀናቶች ማለት ነው። በዛሬው ዕለት እንግዲህ ይጀምራል። እዚህ ደግሞ የኢትዮጵያ ቴሌቪዥን ያለው ጊዜያዊ ስቱዲዮ ላይ ሰለሞን አበጋዝ፣ ተስፋዬ ጫኔ፣ ምስክር ስናፍቅና ፋሲካው ታደሰ ደግሞ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እንደሚታወቀው እንግዲህ ኢትዮጵያ በፓን አፍሪካኒዝም እንቅስቃሴ በሰፊ ስራዎችን ስትሰራ የነበረና ለጥቁር ሕዝቦች ሁሉ መነቃቃትን መፍጠሯ ይታወሳል። እንግዲህ አጠቃላይ አፍሪካዊ ችግሮችን በአፍሪካዊ መፍትሄዎችን ለመስጠትም እርምጃዎችን የተከተለች አሁን ድረስ የዘለቀች ሀገር እንደሆነች ነው የምታወቀው። ይህንን የፓን አፍሪካኒዝም እንቅስቃሴን ደግሞ የበለጠ እንዲጠናከር አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ በሀሳብ አመንጭነት እንግዲህ ወጣቶች የሚሳተፉበት የቀድሞ መሪዎች የሚገኙበት ጉባኤም ከደቂቃዎች በኋላ እዚህ የአፍሪካ ህብረት የመሰብሰቢያ አዳራሽ ይጀምራል። ኢትዮጵያ ያሳለፈችባቸው መንገዶችን ሁሉ ከአፍሪካውያን ጋር ችግሮችን ተጋፍጣ መፍትሄዎችንም ለማምጣት ሰፊ ስራዎችን ሰርታለች። በተለይ ደግሞ ወጣቶች የራሳቸውን ድርሻ እንዲያመጡ ደግሞ አሁንም በጠቅላይ ሚኒስትሩ ሀሳብ አመንጭነት ጉባኤው ይጀምራል ማለት ነው። እንግዲህ በአጠቃላይ የፓን አፍሪካኒዝም እንቅስቃሴን በሚመለከት ኢትዮጵያ ምን አይነት አስተዋጽኦ ነበራት፣ አሁንስ እንቅስቃሴ ውስጥ ምን ይመስላል የሚለውን ደግሞ ባልደረባይ ተስፋዬ ጫኔ መረጃዎችን ወደ እናንተ የሚያደርስ ነው የሚሆነው። ተስፋዬ እንግዲህ እንደሚታወቀው የኢትዮጵያ ተሳትፎ ትልቅ ነው ማለት እንችላለን። እንግዲህ አፍሪካውያን አንድ እንዲሆኑ ሰፊ ስራዎችን ሰርታለችና እዚህ ላይ ምን ትላለህ? አመሰግናለሁ። እንግዲህ ቀደም ሲል ለማንሳት እንደሞከርከው ኢትዮጵያ በተለይ የፓን አፍሪካኒዝም ወይም የጥቁሮች እንቅስቃሴ የሚለውን እንቅስቃሴ የጀመረችው ከማንኛውም የአፍሪካ ሀገር ቀድማ ነው ይህንን እንቅስቃሴ የጀመረችው ማለት ይቻላል። በእርግጥ ይሄ ፓን አፍሪካኒዝም የሚል ስያሜ ይሰጠው እንጂ አጠቃላይ የጥቁር ህዝቦች እንቅስቃሴ ነው የሚባለው። በመላው ዓለም የሚገኙ ጥቁሮች ለመብታቸው፣ ለነጻነታቸው፣ ለኢኮኖሚ ተጠቃሚነታቸው ራሳቸውን እንዲያዘጋጁና ለዚህም ደግሞ ዓለም የሚመጥነውን ወይም በከለራቸው ምክንያት ሳይገፉ ወደ ኋላ ሳይቀሩ እንቅስቃሴ እንዲያደርጉ የሚያደርግ ታላቅ አስተሳሰብ እንደነበር ይታወሳል። ይህንን ጀማሪ የሆነችበት ዋነኛው ምክንያት እንደሚታወቀው እንግዲህ ኢትዮጵያ ከሁሉም የአፍሪካ ሀገራት ጭምር ምንም አይነት የትኛውም ሀገር ቅኝ ያልገዛት ቅኝ ለመግዛት የሞከሩትን ነጮች ጭምር አሳፍራ የመለሰች ሀገር በመሆኗ የመጀመሪያውን ተነሳሽነቱን በመውሰድ ይሄን የፓን አፍሪካኒዝም እንቅስቃሴን ጀምረዋለች ማለት ነው። እንግዲህ እሷን ተከትሎ በርካታ የአፍሪካ ሀገራት በተለይ ደግሞ እንደ ጋና የመሳሰሉት የቀድሞ የጋና የመጀመሪያው ፕሬዝዳንት የሚባሉት እነ ፕሮፌሰር ኳሚ ንክሩማ ጭምር ይህንን እንቅስቃሴ በመደገፍ የአልጄሪያው እነ አህመድ ቤንቤላ ጭምር እንደዚሁም የቱኒዚያና ሌሎች በርካታ ሀገራት ይህንን የፓን አፍሪካኒዝም እንቅስቃሴን በመደገፍ ከኢትዮጵያ ጎን ቆመዋል። ይሄ ፓን አፍሪካኒዝም ስንል እንግዲህ ውጤቱ ትልቅ ነው። ውጤቱ ኢኮኖሚያዊ መተሳሰር ነው፣ ያሳሰብ ነጻነት መኖር ነውና ይሄ አፍሪካዊ መንፈስ እንዲኖር የማድረግ እንቅስቃሴ ነበርና ስለዚህ አፍሪካውያን እርስ በርሳቸው እንዲደራጁ፣ እርስ በርሳቸው እንዲተባበሩ፣ ሲተባበሩ አሸናፊ መሆን እንደሚችሉ፣ ሲተባበሩ ኢኮኖሚያዊ ነጻነት እንደሚኖራቸው በማስመልከት ኢትዮጵያንን እንቅስቃሴ አድርጋለች። እንግዲህ ቀደም ሲል ለማንሳት እንደሞከርኩት ኢትዮጵያ ውስጥ ብቻ ተገድቦ አልቀረም፣ አፍሪካ ውስጥ ብቻ ተገድቦ አልቀረም። ይሄ እንቅስቃሴ እንደሚታወቀው በመላው ዓለም የጥቁር ህዝቦች ነጻነት የተገፈፈበት ዘመን ነበርና ያ ዘመን በዚያን ዘመን እነ ማርከስ ጋርቬ የመሳሰሉና እነ ማርቲን ሉተር ኪንግ ጭምር ይሄን እንቅስቃሴ ደግፈው ከኢትዮጵያ ጎን የቆሙበት ዘመን እንደነበር ይታወሳልና ኢትዮጵያ የመሪነት ደረጃዋ ዛሬ የተጀመረ አይደለም፣ የጥንት ነው፣ ትላንትም የነበረ በአባቶቻችን ዘመን የነበረ ጭምር በመሆኑ አሁን ላይም እንግዲህ ይሄንን ከምዕራቡ ዓለም የሚመጡ ጫናዎች አሉ። አሁንም ያ የቅኝ ግዛት አስተሳሰብ አሁንም መልኩን ቀይሮ ይሄ ኒዮ ኮሎኒያሊዝም አስተሳሰብ እየመጣ ነው የሚገኘውና እሱን በመቆጣጠርና በመከላከል በኩል ከኢትዮጵያ አሁንም መሪው የኢትዮጵያን ተሳትፎ የኢትዮጵያን ከፊት በማስተባበር በኩል የሚጠበቁ ነገሮች አሉና ያንን በመሰረት በማድረግ ነው አሁንም እንግዲህ የወጣቶች እንቅስቃሴ የተጀመረው። እንግዲህ ኢትዮጵያ የፓን አፍሪካኒዝም እንቅስቃሴን ስንመለከት በርካታ አፍሪካውያን ጥቁር ህዝቦች ጭምር ለነጻነታቸው እንዲታገሉና የቅኝ አገዛዝ ስርዓት እንዲወገድም የድርሻዋን የተወጣች እንደሆነ ይታወቃል። በተለይ ደግሞ በዚያን ጊዜ የፓን አፍሪካኒዝም እንቅስቃሴ ላይ እንግዲህ ወጣቶች ትልቅ ተሳትፎ ነበራቸው። አሁን ደግሞ የአንዳንድ ምዕራባዊያን ሀገራትና እንግዲህ ተቋማትም ጭምር በአፍሪካ ላይ እጃቸውን ለማስገባት ሰፊ ስራዎችን የሚሰሩበት ወቅት ነው። በኢኮኖሚ ጥገኝነታቸውም ላይ አንዳንድ አፍሪካ ሀገራት ከዚያ እንዲወጡና የፖለቲካና የኢኮኖሚ ውህደትን ለመፍጠር ደግሞ ኢትዮጵያ የቀጠናው ላይ የተንቀሳቀሰችም ትገኛለችና በተለይ የወጣቶች ተሳትፎ ሰፊ ነበር ማለት እንችላለን። እንግዲህ አፍሪካ ከ60 በመቶ በላይ የሚሆኑ የፐርሰንቱ ማለት ነው በመቶ በላይ ወጣቶች እንደሆነ ይታወቃሉና ወጣቶች ደግሞ የበፊቶቹን የእንቅስቃሴዎች ለማስቀጠል ትልቅ ድርሻ አላቸው። አፍሪካን ከፍ ብላ በኢኮኖሚም በፖለቲካዊም የራሷን ችላ እንድትቆም በማድረግ ረገድ ሰፊ ስራዎችን ይጠበቃልና በዚህ ጉዳይ ላይ አሁን ምስክር ስናፍቅ መረጃ ያደርሰናል። ምስክር በተለይ የአፍሪካ የወጣቶች ሚና ምን ሊሆን ይገባል? እንዴት ነበር እንቅስቃሴውስ በፓን አፍሪካኒዝም? አመሰግናለሁ ሰለሞን። እንግዲህ አፍሪካ ካላት የተፈጥሮ ሀብት ካላት የመልማት አቅም በላይ ትልቁ ሀብቷ የሰው ሀብቷ እንደሆነ ይነገርላታል። እንደውም አንዳንድ መረጃዎች እንደሚያሳዩት ቀደም ሲል 60 በመቶ ያልከውን ቁጥር ወደ 70 በመቶ ድረስ የሚያደርሱ ቁጥሮችም አሉ። ይሄ ቁጥር ደግሞ ሲታይ ከ30 ዓመት በታች እድሜ ያላቸው አፍሪካውያን እስከ 70 በመቶ አጠቃላይ የህዝብ ብዛቱን እንደሚይዙ ያሳያል። ከዚህም ባለፈ እንግዲህ ይሄ ቁጥር ወደፊት ሲሻገር በ2030 በአውሮፓውያኑ የዘመን ቀመር
እስከ 42 በመቶ የሚሆነውን የጠቅላላ የዓለምን ህዝብ ቁጥር ሊሸፍን እንደሚችል የሚገመት ነው። እንግዲህ አፍሪካውያን ወጣቶች በተለይ በአፍሪካ የኢኮኖሚ ፖለቲካና ማህበራዊ እንቅስቃሴ ውስጥ ሰፊ ድርሻ ያላቸው ናቸው። በየሀገራቱ ያለውን የዲሞክራሲ ስርዓት ግንባታ ውስጥ ሰፊ ተሳትፎ የሚያደርጉ ናቸው። የኢኮኖሚ ችግሮች እንዲፈቱ እንቅስቃሴ ውስጥ ያሉ ወጣቶች አፍሪካውያን አሉ። በአህጉር አፍሪካ በርካታ የሆኑ ማህበራዊ ችግሮች አሉ። እነዚህን ችግሮችን በመፍታት ረገድ እነዚህ አፍሪካውያን ወጣቶች ሰፊ ድርሻ ያላቸው ናቸው። አፍሪካዊ ችግር አፍሪካዊ መፍትሄ እየተባለ ተደጋግሞ የሚነሳው ሀሳብ ከዚህ በመነጨ ነው። ያለው የሰው ኃይል በጣም ከፍተኛ የሆነ ትኩስ የሰው ኃይል ስለሆነ አፍሪካ እንግዲህ በተፈጥሮ ሀብቷም የበለጸገች አህጉር ከመሆኗ ጋር ተያይዞ ይህንን ተጠቅሞ የአፍሪካን አሁን ካለችበት ችግር ውስጥ ለማላቀቅ እነዚህ አፍሪካውያን ወጣቶች ሰፊ ድርሻ ይኖራቸዋል ተብሎ ይታሰባል። እንግዲህ አፍሪካ አሁንም ድረስ በተለያዩ መስኮች ችግር ውስጥ እንዳለች ይታወቃል። ለምሳሌ የትምህርት ዘርፉን እንኳን ብንመለከተው 51 በመቶ የሚሆኑ አፍሪካውያን በተለይ ከእድሜያቸው ከ6 ዓመት እስከ 14 ዓመት ያሉ ታዳጊዎች እስካሁን ድረስ በትምህርት ገበታ ላይ አይገኙም ወይ ደግሞ ትምህርት እየተማሩ እንዳልሆነ የሚያሳዩ መረጃዎች አሉ። እነዚህን ችግሮች ለመፍታት ትልቁን ድርሻ መወጣት ያለባቸው ሀገራት መንግስታት ብቻ ሳይሆኑ የአፍሪካ ወጣቶችም ጭምር ናቸው። በሌላ በኩል ደግሞ በጤናም ዘርፍ ብንመለከት አፍሪካውያን አሁንም በርካታ የሆኑ የጤና ችግሮች ያሉባቸው። ስለዚህ እነዚህ የአፍሪካውያን ወጣቶች በዚህ ውስጥ በመሳተፍ በተለያዩ ጥረቶችን በማድረግ ይህንን ችግር ለመፍታት ትልቅ አቅም ያላቸው ናቸው ማለት እንችላለን። እንግዲህ ስለ አፍሪካና ስለ መሪነት ስለ ወጣትነት ስናስብ መሪነት በፖለቲካ ዘርፍ የሚመጣውን ብቻ ሳይሆን በተለያዩ መስኮች ውስጥ መሪዎችን ማፍራት ይገባል። የቢዝነስ መሪዎችን አፍሪካ ትፈልጋለች። ከዚህም ባለፈ በሳይንስና ቴክኖሎጂ ዘርፍ የሚመራመሩ የሚራቀቁ የአፍሪካን ችግር መፍትሄ የሚሰጡ የጥናትና ምርምሮችን የሚያወጡ ወጣቶችን አፍሪካ ትሻለች። ስለዚህ ይህንን የመሰሉ ዛሬ በአዲስ አበባ የሚጀምረውን የመጪው ጊዜ የአፍሪካ መሪዎች ጉባኤን ስናስብ በፖለቲካ ዘርፍ ብቻ ሳይሆን በኢኮኖሚውም በተለያዩ በማህበራዊ ዘርፎችም ያሉ ችግሮችን ለመፍታት መሪነት ሚናቸውን የሚወጡ ወጣቶች አፍሪካ ያስፈልጓታል ማለት ነው። ከዚህም ባለፈ አፍሪካ በብዙ ችግሮች ውስጥ እንዳለፈች እናውቃለን። አሁንም በዚሁ ችግር ውስጥ ነው ያለችው። በተለይም ደግሞ ሽብርተኝነትን በመዋጋት ረገድ ብዙ ወጣቶች አፍሪካውያን ይህንን እየተፋለሙ ያሉ ወጣቶች አሉ። ይህን ለማስቀጠል ደግሞ እንዲህ ያሉት ስብስቦች በጣም ወሳኝ ናቸው። የሀገራትን መረጃ በመለዋወጥ ልምዳቸውን በመጋራት ረገድ ብዙ ስራ መስራት የሚያስችል አቅምን በአፍሪካ ወጣቶች አፍሪካ ማግኘት ትችላለች ማለት ነው። በሌላ በኩል እንግዲህ ይህንን ስንመለከተው የወጣቶቹ ሚና በተለይ በተለያዩ አካላት በአፍሪካ ላይ የሚደረጉ ጫናዎችን ለመቋቋም ይህ የአፍሪካ ወጣቶች ስብስብ ትልቅ አቅም ይፈጥራል ተብሎ ይጠበቃል። ይሄንን ስናስብ ደግሞ በተባበሩት መንግስታት ድርጅት በተደጋጋሚ ጊዜ ሲነሳ እንደነበረው የምናውቀው በጸጥታው ምክር ቤት አፍሪካ ተደጋጋሚ አጀንዳ ትሆናለች። ነገር ግን ለአፍሪካ የሚሟገቱ ወጣቶች ያስፈልጋሉ። የአፍሪካን እውነታ ለተቀረው ዓለም የሚያስረዱ በአፍሪካ ላይ የተሳለውን ስዕል የመቀየር ድርሻ ያላቸው ወጣቶች ያስፈልጓታል። ከዚህም ባለፈ በመገናኛ ብዙሃንም ረገድ የአፍሪካ ወጣቶች ብዙ ስራ መስራት ይችላሉ ማለት ነው። እንግዲህ ይህንንና ሌሎችም የመሰሉ ብዙ ሚናዎች ያሏቸው የአፍሪካ ወጣቶች ይህንን ለማድረግ ደግሞ ጅማሬዎች ያሉ እነዚህን ጅማሬዎች ማጠናከር ይጠበቃል። ሰለሞን ከኒውዮርክና እንግዲህ ከጄኔቫ ቀጥሎ ሶስተኛዋ የዲፕሎማቲክ መቀመጫ የሆነችው አዲስ አበባ እንግዲህ በርካታ እንግዶችን ተቀብላለች። የቀጣይ እንግዲህ ወይም ደግሞ የመጪው ጊዜ የአፍሪካ መሪዎች የሚሆኑትና በአፍሪካ ጉዳይ ላይ ሰፊ ውይይት የሚያደርጉ ወጣቶችን ተቀብላለች እና ከዛሬ ጉባኤ ላይ እንግዲህ ምን ይጠበቃል? በአጠቃላይ እንግዲህ ኢትዮጵያ እነዚህን እንግዶች ተቀብላ ስትመክርባቸው ወይም ደግሞ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የሚደረገው ጉባኤ ምንስ ይዞ ይመጣል ማለት ይቻላል? ፋሲካው አመሰግናለሁ ሰለሞን። ቀደም ሲል እናንተም እንግዲህ ምስክርን ባልደረባይ በአፍሪካ ያለው የወጣት አበርክቶና ድርሻ ምን ይመስላል የሚለውን አሃዞችን እያጣቀሰ ነግሮናል። እናንተም ኢትዮጵያም ሆነች ሌሎች ወንድም ህዝቦች ለአፍሪካ የነበራቸውን አንድነት ለመፍጠር የነበራቸው ሚና አንስታችኋልና የመጀመሪያው የአፍሪካ የወጣቶች ጉባኤ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በዛሬው ዕለት በአፍሪካ ህብረት አዳራሽ መካሄድ ሊጀምር ጥቂት ደቂቃዎች ነው የሚቀሩት። ከተለያዩ ሀገራት ከ43 በላይ ሀገራት የሚሆኑ የነገ የአፍሪካ ተስፋዎች የነገ የአፍሪካ መሪዎች ይሆናሉ ተብለው የተመረጡ ወጣቶችም ወደ አፍሪካ ህብረት አዳራሽ ገብተዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና የአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐማትም በዚሁ የመክፈቻ ንግግር ያደርጋሉ ተብሎ እየተጠበቀ ነው። እንግዶቹ ገብተዋል። እንግዲህ በዋናነት ይህ የአፍሪካ የወጣቶቹ የነገን የአፍሪካ ይወስናሉ ተብሎ የሚጠበቁ ወጣቶች ጉባኤ ሲካሄድ በዋናነት የፓን አፍሪካኒዝም እሳቤ በደንብ እንዲቀነቀን የቀደሙ አባቶች አበርክቶም እየተነሳ በአሁኑ ትውልድ ላይ ምን ድርሻ ሊኖረው ይገባል፣ አፍሪካ እንዴት ትተሳሰር፣ አፍሪካ የፖለቲካም ሆነ የኢኮኖሚ ችግሮቿ እንዴት ትፍታ፣ ከቅኝ አገዛዝ አሁንም
በተዘዋዋሪ መንገድ ያልወጡ ሀገራት በርካታ ናቸውና አፍሪካውያን ችግሮቻቸውን በመልኩ ይፍቱት የሚለውም በስፋት ይዳሰሳል በዚህ ጉባኤ ላይ ተብሎ ይጠበቃል። የተለያዩ ጥናታዊ ጽሁፎችም በኢትዮጵያም በተለያዩ አፍሪካ ሀገራት ምሁራን ይቀርባል ተብሎ ነው የሚጠበቀው። ስለ ፓን አፍሪካኒዝም ቀጣይ ሐሳቤው ምን መሆን አለበት፣ በፖለቲካም በኢኮኖሚም ያሉ ችግሮች እንዴት ይፈቱ በሚለው ዙሪያ ምክክሮች ይኖራሉ ተብሎ ይጠበቃል። ከዚያም ባሻገር እንግዲህ የቀደሙት አባቶች በአፍሪካ ህብረት ምስረታም በአፍሪካ አንድነት ድርጅት ምስረታ ውስጥ የነበራቸው ድርሻ ከፍ ያሉ ሰዎች ቤተሰቦች ይመጣሉ። ትላንትም አዲስ አበባ ገብተዋልና እነዚህ ቤተሰቦችም ልምዶችን ያጋራሉ ተብሎ ይጠበቃል። ከዛም ባሻገር በዋናነት የሽልማትም ስነ ስርዓት እንደሚኖር ይጠበቃል። በጠቅላይ ሚኒስትሩ ይሰጣል ተብሎ የሚጠበቅ ለአፍሪካ የፓን አፍሪካኒዝም አዋርድ የተባለ ማለት ነው። ከዛ ባሻገር እንግዲህ በ3 ወይ በ4 ቀናት ቆይታው በዚህ ጉባኤ ላይ በርካታ ነጥቦች ይነሳሉ። በዋናነት ግን አፍሪካ አሁንም የተደቀኑባት ዘርፈ ብዙ ችግሮች አሉ። እነዚህን ችግሮች ለመፍታት ምን አይነት መንገድ መከተል አለብን በሚለው የሚነሱ ሀሳቦች አሉ። ጠቅላይ ሚኒስትር አብይ አህመድም ከዚህ ቀደም ሲያነሱት እንደነበረው የአፍሪካ 1.3 ቢሊዮን ህዝብ ቢኖራትም በጸጥታው ምክር ቤትም ሆነ በተለያዩ ዓለም አቀፍ ተቋማት ያላት ውክልና አነስተኛ መሆኑ ከዚህ በኋላ ሊቆም ይገባል። ከዛም ባሻገር የአፍሪካ ድምጾች አሁንም በምዕራቡ ዘመን ሚዲያ እየታፈኑ ነው የሚሉ ሀሳቦች ይነሳሉ። ኢትዮጵያም የገጠማት ፈተናን የምናስታውሰው ስለሆነ እነዚህን ችግሮች ለመፍታትም አፍሪካ የራሷ መገናኛ ብዙሃን እንዲኖራት ጥረቶች መጀመራቸውን እናስታውሳለን። በዚህ ጉባኤ ላይም እንግዲህ እነዚህ መሰል የአፍሪካን ችግሮች በአፍሪካ የመፍታት እሳቤዎች መርሆችን መከተል የሚያሳዩ ጉዳዮችም ይመከርባቸዋል ተብሎ ይጠበቃል። እነዚህ ወጣቶች የነገ የአፍሪካን መጻኢ የሚያሻሽሉ ይሆናሉ ተብሎ የሚጠበቁ በተለያዩ ዘርፎችም ተጽዕኖ መፍጠር የቻሉ ስለ ፓን አፍሪካኒዝም አብዝተው እየሰሩ ናቸውና ከዚህ ጉባኤ በ1.3 ቢሊዮን ህዝብ ያላት አፍሪካ በርካታ ችግሮቿን የምትፈታበት ቀጣይ ወጣቶቿ የሚረከቡት ወጣቶቿም እንግዲህ ምን አይነት ሀሳቦችን ያነሳሉ የሚለውን ኢቲቪ ወደ እናንተ የሚያደርስ ይሆናል። እንግዲህ እንደሚታወቀው የአፍሪካ ህብረት የቀረጸውና በ2063 አፍሪካ የጠነከረች አንድ የሆነች አፍሪካ ለመፍጠር እንግዲህ አጀንዳ 2063ን ቀርጿል። አሁን ደግሞ የመጪው ትውልድ እንግዲህ በተለይ የሚረከቡ ወጣቶችን ለመመስረት ወይም ደግሞ ለማውጣት ደግሞ እንደዚህ አይነት ጉባኤዎች መካሄዳቸው ትልቅ ሚና ይኖረዋል። እንግዲህ አዲስ አበባ ደግሞ ቀደም ሲሉ እንግዲህ አፍሪካ ህብረትን ጉባኤዎች እያካሄደች የተለያዩ ትላልቅ ጉባኤዎችን አካሄዳለችና እነዚህ ይሄ ጉባኤ መካሄዱ ደግሞ ትልቅ ፋይዳ ይኖረዋል ተብሎ ይጠበቃል አይደል ተስፋዬ? እንግዲህ ቀደም ሲል ለማንሳት እንደሞከርከው ምናልባት ይሄ ትልቅ አጀንዳ ነው፣ ትልቅ ሀሳብ የሚንሸራሸርበት ትልቅ መድረክ እንደሆነ የሚጠበቀው። ኢትዮጵያ ቀደም ሲል ለማንሳት እንደሞከርነው በርካታ አጀንዳዎችን ወደ አፍሪካውያን ወጣቶች እንዲወያዩባቸው አፍሪካውያን በዛ ጎዳና እንዲሄዱ ሙከራዎችን እያደረገች ነው። ከሰሞኑም ለማንሳት እንደሞከርነው አረንጓዴ አሻራ መርሃ ግብርን ኢትዮጵያ ስኬታማ የሆነችበትን በመላው አፍሪካ እንዲዳረስና ለዚህ እንደ ጅምር ደግሞ በዚህ በምስራቅ አፍሪካና በጎረቤት ሀገራት በሚገኙ ሀገራት እንደዚሁ ይሄንን ችግኝ የመትከል እንቅስቃሴ ስታደርግ ነበር። ከዛ በኋላም በየኤምባሲዎቹ የራት ግብዣ ጭምር እና የውይይት መድረኮች አፍሪካውያን ወጣቶች አፍሪካውያን ዲፕሎማቶች እርስ በርስ ተገናኝተው የሚወያዩበት መድረኮች እያዘጋጀች ነበር። ይሄ ደግሞ ትልቁ መድረክ ነው። እንግዲህ በርካታ ወጣቶች ከሁሉም የአፍሪካ ሀገራት ከበርካታ አፍሪካ ሀገራት የተውጣጡ ወጣቶች ናቸው በዚህ ላይ የሚገኙትና እነዚህ ወጣቶች እንግዲህ የነገው አፍሪካ ምን መምሰል አለባት፣ በኢኮኖሚ በፖለቲካ በማህበራዊ ጉዳይ ምን አይነት አቋም ሊኖራት ይገባል፣ የውጭ ጫናን በመቋቋም በኩል በአዲስ አስተሳሰብ 21ኛውን ክፍለ ዘመን ሊመጥን በሚችል አስተሳሰብ በመልኩ መምጣት አለባት የሚሉትን ሀሳቦች በጋራ የሚወያዩበትና በቴክኖሎጂ በትምህርት በሳይንስ እንዴት አፍሪካ ልቃ መውጣት አለበት፣ ለዚህ ደግሞ ከወጣቶች ምን ይጠበቃል፣ ከዚህኛው ዘመን አስተሳሰብ ጋር የሚሄድ የሚለውን የሚንሸራሸርበት ትልቅ መድረክ እንደሚሆን ነው የሚጠበቀው። እንግዲህ በርካታ መልእክቶች ይኖራሉ ተብሎ ነው የሚጠበቀውና እንግዲህ ከዚህኛው መልእክቶች የምናደርስ ይሆናል። ሰለሞን እንግዲህ አፍሪካ የገጠሟት ችግሮች ምንድናቸው? የፓን አፍሪካኒዝም እንቅስቃሴ ምን ይመስል ነበር? አሁንስ ምንድነው? በቀጣይስ ምን ይጠበቃል የሚለውን እንግዲህ በጉባኤው ላይ በስፋት የፓን አፍሪካኒዝም አቀንቃኞችም ምሁራኖችም ሀሳብ ይሰጣሉ ተብሎ ይጠበቃል ማለት ነው። የኢትዮጵያ ቴሌቪዥን እንግዲህ እነዚህን ጉዳዮች የተከታተለ በቀጥታም ስርጭት ወደ እናንተ ያደርሳል። ሰለሞን አበጋዝ፣ ተስፋዬ ጫኔ፣ ምስክር ስናፍቅና ፋሲካው ታደሰ ደግሞ ከእናንተ ጋር አብረን ቆየን። የኢትዮጵያ ቴሌቪዥን ግን ሌሎች ባልደረቦቻችን በአፋን ኦሮሞ እንዲሁም በእንግሊዝኛ በፈረንሳይኛና በአረበኛ ቋንቋዎች ደግሞ ከደቂቃዎች በኋላ ወደ እናንተ መረጃዎችን የሚያደርስ ይሆናል። ከኛ ጋር አብራችሁን ቆዩ። Although we are diversified, we are one people divided. Wherever we are, at home or outside, we must unite as one. We seldom know or realize we're everything others want to be. So
Yes, ABC is coming to you live from the headquarters of the African Union, from here in the African capital Addis Ababa, in connection to the first Youth Leaders Summit, which is going to happen in the African capital from here at the Pan-African Organization in the coming 3 days. And this is initiated by the Prime Minister of Ethiopia, Dr. Abiy Ahmed. And organizers of the summit are Office of the Prime Minister and the Foreign Minister of Ethiopia. And we are expecting youth leaders from around 50 countries of the continent, and pressing issues of Africa will be dealt here and experiences will be shared here. Here with me is my colleague Habtamo Shagre. Habtamo, how is the preparation for this summit? I think there are a lot of users are coming from Africa to attend this meeting, and the main point of this discussion is about Pan-Africanism. You know that Pan-Africanism is a solution for African problems by Africans, and there are a lot of pressures from the external forces in Western and some European countries are interfering in African countries' policies in different areas. So this is a lot of problems that was existed in African countries, including Ethiopia. There are a lot of problems are situated, and foreign countries, including Westerners and Europeans, also intervening a lot of problems related within Ethiopian politics in the northern part of Ethiopia. There are a lot of problems that we are facing recently, and there are the Horn of Africa also a problem of this, and other northern, southern, and eastern Africans also affected by these problems. And these prospective leaders from African countries are expected to discuss and bring solution in the sense of Pan-Africanism for African problems by Africans. Yes, this is the first ever African Youth Leaders Summit happening here in the headquarters of the African Union. We have to ask why it is happening. The very reason, there are lots of reasons why this summit is happening, because Africa is at risk. Yep. This is critical time for Africa to deal with its pressing issues. Yep. Otherwise, Africa will be drowned by neo-colonialism floods. Yep. So, especially, we have a problem of peace and security. It is all over Africa. There are terrorist attacks everywhere in the continent. Exactly. And neo-colonialism is affecting Africa at large. So, African prospective leaders have to deal with it. Otherwise, the risk will be immense and devastating. Yeah, African young leaders and prospective leaders are expected to bring a solution to African problems. I think we are a sense of our forefathers and foremothers. There are a lot of Pan-Africanist fathers that we are facing, including Ethiopia and other African brothers and sisters, how they are forming organization of African unity to fight their freedom and to liberalize from those colonial mentality from Europe and other Western countries. And these prospect leaders are expected to bring a solution for African problems. Especially, Africa is affecting a lot of socio-economic and political problems, instabilities, conflicts, backwardness, poverty, and climate change is the main threat of African continent. I hope these young leaders from African countries are expected to solve by African mentality within solidifying Pan-Africanism mentality. You have mentioned the founding fathers of these continental organizations. Yep. We can mention Kwame Nkrumah, Jomo Kenyatta, Sekou Toure, and Emperor Haile Selassie. Their aspirations were not achieved to the expected level. So the issue of Pan-Africanism has to be reinvigorated, reinstated. There are lots specific ideals of the founding fathers of this continental organization. Yep. In order to integrate the continent, in order to achieve socio-economic development for Africa, and also in order to have a concerted Africa for achieving prosperity for its people. Yeah, the young generation from Africa is doing a lot of activities to scrap a lot of problems that we are facing in Africa, and there are a lot of instabilities, conflicts, and also other problems that were situated. Our forefathers and mothers are bringing the organization of African unity, and now then African Union Commission by a lot of mentalities. So African have
a lot of problems that we are facing, not only in security concerns, there are a lot of poverty and other related problems. So this is intervention, the foreign intervention in Africa is very much critical because Africa is rich in a resource and some Westerners are using this resource improperly and informally. So these young prospect Africans coming from and starting discussion in the capital of Africa, Addis Ababa, to discuss about African issues by African problems by cementing those Pan-Africanism thoughts. Yes, this is the right time for Africans to sought for solutions for African problems. Yep. African solutions for African problems. This is critical time to deal with it. Exactly. The recent generation of this continent, the leaders of this continent are aspiring to have a prosperous Africa as the forefathers aspired so far. Currently there are challenges, lots of challenges in this continent. Even the aspiration of having a single currency in this continent is not achieved well. Even common visa for Africans was planned, but it's not achieved. So now it's time to revisit what has been experienced in the past and to use it as a springboard to achieve a better future for Africa. On November 29th, African prospect leaders are coming into Addis Ababa to discuss about the Pan-Africanism thought to bring solution for African problems for Africans. And we are providing a lot of information here in the capital Addis Ababa to declare that is officially opened this discussion and stay tuned to ETV Language and Ethiopian Broadcasting Corporation. All right, please do stay with us. مشاهدينا الكرام أسعد الله أوقاتكم بكل خير. نحن هنا الآن في مقر الاتحاد الإفريقي
ننقل لكم وقائع أحداث انطلاق القمة الأولى للشباب الإفريقي في العاصمة الإثيوبية أديس أبابا، ونحن الآن هنا في مقر الاتحاد الإفريقي. هذه القمة الأولى التي تعقد بمبادرة من رئيس الوزراء الإثيوبية الدكتور أبي أحمد ومن مكتب رئيس الوزراء وكذلك وزارة الخارجية الإثيوبية. وأنا هنا معكم الزميل حسن أحمد ومعي الزميل عبد الرحيم محمود لننقل لكم هذه وقائع انطلاق القمة للشباب الإفريقي في أديس أبابا. الزميل عبد الرحيم، كيف ترى انطلاق هذه القمة هنا في العاصمة الإثيوبية أديس أبابا؟ نعم، انطلقت الآن القمة الأولى للشباب الإفريقي التي نسقها مكتب رئيس الوزراء ووزيرة الخارجية الإثيوبية في مقر الاتحاد الإفريقي. ويشارك في هذه القمة ممثلي الشباب من أكثر من 50 دولة إفريقية، وبهدف تعزيز الرؤية الإفريقية بين الشباب الإفريقي. وهذه القمة هي القمة الأولى للشباب الإفريقي، وتهدف إلى تعزيز حركة إفريقيا. وهذه هي القمة التي يتوقع منها العديد من النتائج ومن الفعاليات. نعم، كذلك سيحضر من المتوقع أن يحضر هذه القمة أكثر من 50 من ممثلي الشباب الإفريقي هنا، وبهدف تعزيز كل أدوار الشباب والأفكار في قارة السمراء، القارة الإفريقية التي سيكون لها دور في القرارات الاقتصادية، وكذلك الشباب الإفريقي له دور في تعزيز كل أفكار حركة عموم إفريقيا. لذلك اليوم هذه القمة ستنطلق هنا في العاصمة الإثيوبية أديس أبابا ليكون هناك مناقشة واسعة مع الممثلين من كل قادات الشباب. الزميل عبد الرحيم، ما هي ستكون النتائج التي نتوقع من هذه القمة؟ نعم، هذه القمة لديها أهداف، وهي تقوية العلاقة بين الشباب الإفريقي لتعزيز حركة أمم إفريقيا. فلهذا يتوقع من هذه القمة تبادل الخبرة وتبادل الآراء وتقوية العلاقة بين الشباب الذين يشاركون من أكثر من 50 دولة في هذه القمة. وهذه القمة هي تعتبر كما أنها القمة الأولى تعتبر ركيزة لتقوية دور الشباب الإفريقي في المشاركة السياسية، وكذلك في المشاركة في الاقتصاد والمشاركة الاجتماعية. الشباب لديهم دور كبير في بناء القارة الإفريقية وتحقيق هدف الاتحاد الإفريقي لعام 2063. فلهذا هذه القمة تعتبر قمة مهمة التي ستنطلق وستقوم بتعزيز حركة أمم إفريقيا. نعم، الزميل عبد الرحيم محمود، ستنطلق هذه القمة الآن بعد قليل، وسيناقش فيها الكثير من القضايا التي تتعلق بدور الشباب الفعال ووضع بصماتهم المؤثرة في القارة السمراء في قارة إفريقيا، حتى يحقق على تحقيق المنافع الجمة والفوائد التي تحاول أن تكون في قارة إفريقيا، وكذلك على أساس المصالح المشتركة في تحقيق كل الأدوار الاقتصادية والاجتماعية والثقافية. وسيكون لدور الشباب الإفريقي الدور الفعال والهام في تحقيق كل الفوائد الاقتصادية والاجتماعية، وكذلك سيكون هناك كثير من يحاولون أن يضعوا أيديهم في تحقيق هذه الفوائد. الزميل عبد الرحيم محمود، هل هناك المزيد من هذه الوقائع والنتائج؟ نعم، مثلا إثيوبيا تستضيف هذه القمة في وقت تعاني فيه من ضغوطات من الجهات التي لا تريد التقدم والازدهار لهذا البلد. فلهذا هذه القمة لديها رسائل متعددة، من ضمنها رسالة قوية لجميع أنحاء دول العالم أن إفريقيا ما زالت تتقدم يوما فيوما، وعلاقتها ما زالت تتعزز
فترة بعد أخرى. فلهذا هذه القمة هي تعتبر لإثيوبيا المستضيفة وكذلك يعني لجميع الدول الإفريقية أن هذه القارة السمراء ما زالت يعني تتقدم و يوما فيوما يعني تؤتي نتائج مطلوبة وجديدة. نعم سيثبت الشباب الإفريقي كل ويرفع diversified. We are one people divided. Wherever we are, at home or outside, we must unite as one. We seldom know or realize we're everything others want to be. So be what you are, dignified. We are one people, Africans. No matter what language I may be speaking, no matter what tribe I claim to be, no matter what country I may be born, I am an African. Yes, I'm proud to be an African. No matter how rich or poor I am, no matter how short or tall my height, no matter how light or dark my skin, I know I am an African. Yes, I'm proud to be an African. You are an African. Be proud to be an African. We are in Russia and America, Saudi Arabia, India, Canada and Australia. We know Africa is our motherland. Germany and Jamaica, United Kingdom and all the islands, China and New Zealand. But Africa is a whole land. No matter what language I may be speaking, no matter what tribe
be proud to be an African. Yes. See? the headquarters of the African Union, from the Ethiopian capital, from the African capital, Addis Ababa, in connection to the first ever youth summit here in Addis Ababa, which run for the coming 3 days, and ideals of Pan-Africanism will be entertained here at this critical time when Africa is facing lots of existential threats. Foreigners or the Western powers are imposing their ill acts on Africa, and Africans must wake up in order to resist their imposition. So the heavy hands of foreign powers imposition have to be treated well in a wise manner, so that African prospective leaders have gathered